አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? አወልና ሰአድ ዩቲዩብ ተከታታዮች ወይም ቤተሰቦች ሰላም ናችሁ ወይ? እኛ ለን አልሐምዱሊላህ ደህና ነን። እናንተሳ ሁሉ ሰላም ነው ወይ? ዛሬ ብቅ ብያለሁኝ። ይዤላችሁ የመጣሁት ይሄ በረመዳን ብዙ ጊዜ የሚሰራ የጋጣይፍ ምናምን እንደዛ ነው መሰለኝ የሚሉት የዛ አሰራር ነው። ብዙ ጊዜ እንደነገርኳችሁ ስሙን ዋናው ነገር አሰራሩ ማወቂ ነው እንጂ ስሙን ብዙ ጊዜ እንድላል ሴቭ ላድርገው ብዬ አልሞክርም። እንደው እንደ አጋጣሚ እንትን ያለልኝ ብቻ ነው። እና ያው አሰራሩ እንደምትከኝ እና ደግሞ ለትላንት ነው በለቀቁ ቪዲዮ ለሰጣችሁ አስተያየት በጣም የማመሰግነው፣ በጣም ወዳችኋለሁ፣ በጣም አከብራችኋለሁኝ። እና ያው እንደምታዩት እንግዲህ ያምራል፣ የሀገራችን እንጀራ ይመስላል። ያው በአምስት ደቂቃ ውስጥ የሚሰራ እና ጣፋጭ ምግብ ነው ማለት ነው። ያኔ እንደ ሀላ ነው የሚጠቀሙት እዚህ ሀገር። እና አሰራሩን እስከ መጨረሻው ድረስ እዩት። በነገራችን የቀረጻ በጣም እንትን አይደለም እና ይቅርታ ጠይቃለሁኝ። ይሄ እንደምታዩት በጣም የሆነ ትክክል አይደለም የቀረጽኩት። ለሁለተኛ ጊዜ የምሰራላችሁ እችላለሁኝ። ያ ካልተመቻችሁ ስር የለን በሉኝ፣ ኮሜንት ላይ ያሳውቁኝ። ወደ አሰራሩ እንሄድ። እንደምታዩት ሳህን አቅርቤያለሁ። ከዛ አንድ ኩብ በጣም ብዙ ሳይሆን ዱቄት አደረግኩ። ያኔ ትንሽዬ ነው የምጠቀመው እኔ ማለት ነው። ከዛ በኩብ ባደረግበት ዱቄት ግማሽ ሰሚጥ፣ ከዛ በትንሿ መላጊያ ደግሞ ካሜራ አላሳየኋችሁም ይችን የምታክል ጨምሬያለሁ ማለት ነው። እዚህ ጋር ቤኪንግ ፓውደር ትንሿ መላጊያ ማለት ነው። እዚህ ጋር ትንሽዬ ጨው፣ ትንሽዬ በጣም እዚህ ጋር ቤኪንግ ሶዳ ጠይብ፣ እዚህ ጋር ጨው ሳይሆን ስኳር ሁለቱ መላጊያ ስኳር ነው ያደረኩት፣ ያኔ ትናንሽ ስለሆነ። ከዛ ለብ ያለ ውሃ፣ በጣም ሙቅ ሳይሆን ለብ ያለ ውሃ አደረኩበት። እንደዚህ በጠብጠዋለሁ መጀመሪያ ማለት ነው። ከዛ ውሃ ያስፈልገዋል እንዳየሁ ትንሽ ወፈር ያለ ነው እና ድጋሚ ውሃ ጨምራለሁ፣ በጣም እንዳይቀጥንብኝ ሆኖ እንደዚህ ማለት ነው። ከዛ እንደዚህ በሳህን ትመቱታላችሁ መጀመሪያ። ቀጥታ ከኸላጥ ውስጥ ማስገብታችሁ ግን መጀመሪያ ውሃ ጨምራችሁ እዛ ዱቄቱን ሌላውን አሻያ መጨመር ትችላላችሁ። እኔ ግን በሳህን አድርጌ፣ ምክንያቱም ብዙ ጊዜ ዱቄቱ ታች እየቀረ ስለሆነ እንዲሁ በጥብጭ እንደገና ከመፍጫ ውስጥ እጨምራለሁ ማለት ነው። ቢያንስ ይሄ በጣም ማሽኑ እንትን እየሰራ አይደለም፣ ግን 2 ደቂቃ 3 ደቂቃ ምናምን በዚህ በመፍጫው ብትፈጩ ታሪፍ ነው። እንደምታዩት እየፈጨ ነው፣ ግን ብዙም አይታይም እንትኑ ማለት ነው። ዘይት ምንም የለው። በቃ ልካፈጨው በኋላ እንደዚህ ከሳት ላይ ጨምራለሁ ማለት ነው። እና የኔ መጥበሻዋ ትክክል አይደለችም፣ ሆነ በትክክል አትቀመጥም እና መጥበሻው አሪፍ ነው። ያኔ ትልቅ ትንሽ እና የሆነ ሸርማጣ ምናምን ነገር ይሆናል። የሆነ ትክክል ምንድን ነው አንድ አይነት ቅርጽ አይኖረውም ማለት ነው። እንደምታዩት እንግዲህ አይኑ እየወጣ ነው። የሀገራችን እንጀራ ይመስላል ስታዩት በላይ በኩል ማለት ነው።
በነገራችን ላይ የካሜራ አያያዝ ምክንያቱም በአንድ እጅ ይዤ በአንድ እጅ ነው የምሰራው እና በጣም በደንብ ትመለች ከሆነ ድጋሜ ልሰራላችሁ ይችላል። ይሄን ነገር በተመቼ ሰዓት ማለት ነው። ታውቃላችሁ የሆነ በሁለት እጃችሁ ነው እንጂ ስራ የሚያምረው፣ በአንድ እጅ ስራ አያምርም። ለዛ ስለሆነ ካሜራ አቀራረጹም ወለ ስራውም አላማረም እና አሰራሩ ግን ያው እንደዚህ ነው ማለት ነው። እና ካሜራ አቀራረጹ ቅር ያላችሁ ካላችሁ ንገሩኝ፣ ኮሜንት ላይ ያስቀምጡ፣ እኔ ድጋሜ ሰራላችኋለሁ። ከዛ እንደምታዩት በስተግልባጭ ምን ይሄን ይመስላል። እዚህ ጋር የሰራሁት ከዚህ ከጋጣይፍ ውስጥ የሚጨመር ነው ማለት ነው። ግን ሰራ አላሳየኋችሁም፣ ከፈለጋችሁ አሳያችኋለሁ። ያኒ ጌሽጣ ካላችሁ ጌሽጣ አልመራይ እሱን አድርጉበት፣ ግዴታ ይሄን መስራት አይጠበቅባችሁም ማለት ነው። ጌሽጣ አልመራይ ካለ ጌሽጣ አልመራዩ ነው በጣም እንትኑ ማለት ነው። ይሄ ሙቅ ስለነበረ ተላጃ ውስጥ ተጨምረው ነው ትንሽ እንደ ወፈር እንድልና ረጋጋ ማለት ነው። ከዛ እንደምታዩት ኦዳውን አልሰራሁትም በነገራችን ላይ በጣም ብዙ ቆይቼ ነው። እና ሁለት አይነት አሰራር መስራት ትችላላችሁ። ያው እንደዚህ አድርጌ አጥፈዋለሁ ለማሳየት ያክል ነው። ከዛ ደግሞ ሁለተኛውን አሰራር ላሳያችሁ ፈልጋለሁ ነው። ከዛ እንደዚህ ታደርጉትና ከዚህ ጋር ድኮር ይሆንበታል ማለት ነው። ጌሽጣው ላይ እኔ ግን የለኝም፣ ምንም ነገር የለኝም እና ለውዝ ማድረግ ትችላላችሁ ምናምን እንደዚህ የመጥበሻው ችግር ነው እንጂ ጫፍ ጫፉ ላይ ነጭ ነጭ መሆን ያኒ ሁሉም አካባቢ አንድ አይነት ለውን መሆን የለበትም ነበር። ግን እንዳልኳችሁ መጥበሻ ሌላ ቀይሬ ሌላ ጊዜ ልሰራላችሁ እችላለሁ። እና እዚህ ጋር ሽራ ነው ያደረኩት። እንደምወዱት ተስፋ አደርጋለሁ። ቻው፣ ደህና ሁኑ።